ሰላም እንደምን አላችሁ የ9ኛ ክፍል ኢኮኖሚክስ ዩኒት 4 ኢንትሮዳክሽን ቱ ዲማንድ ኤንድ ሰፕላይ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒትን የመጀመሪያ ክፍል እናያለን። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም ነባር ከሆናችሁ ደግሞ ላይክ ኤንድ ሼር ማድረጋችሁ እንዳትረሱ ማለት ነው። አብራችሁ ይቆዩ። መልካም ቆይታ። ቤዚካሊ በዚህ ዩኒት ውስጥ ሶስት ዋና ዋና ቶፒኮች ይኖሩናል። የመጀመሪያው ዲማንድ ነው፣ ሁለተኛው ሰፕላይ ነው፣ ሶስተኛው ደግሞ ማርኬት ኢኩሊብሪየም የሚል ይሆናል። በዚህ ቪዲዮ የምናየው ዲማንድ ምንድነው የሚለውን እና ከዲማንድ ጋር የተገናኙ ኮንሰፕቶችን እናያለን ማለት ነው። ለማስታወስ ያክል እንግዲህ ምን የሚሉ ነገሮች አለ መሰላችሁ? ወደ 5 ወይም 6 የሚደርሱ ፖይንቶች አሉን ማለት ነው በዚህ ክፍል ውስጥ የምናየው። የመጀመሪያው ዲማንድ ምንድነው የሚለውን ነገር እናያለን። ከዛ ኳንቲቲ ኦፍ ዲማንድ፣ እንዲሁም ዲማንድ ስኬጁል፣ ዲማንድ ከርቭ፣ ዲማንድ ፋንክሽን እንዲሁም ማርኬት ዲማንድ የሚሉ ቶፒኮች ይኖሩናል ማለት ነው። ናው ሌታስ ቢገን። እዚህ ጋር እንግዲህ ኢንትሮዳክሽን ፓርት አለ። ኢንትሮዳክሽን ምንድነው የሚለን? you may have a question such as next። እነዚህ ጥያቄዎች ሊኖሯችሁ ይችላሉ ምናልባት። what does demand means? ዲማንድ ማለት ነው። what does the law of demand say? የዲማንድ ህግ ምን ሊል ይችላል? what does supply mean? supply ማቅረቦት ምን ማለት ነው? what does the law of supply say? የሰፕላይስ ህግ ምን ይላል? what does market equilibrium mean? the purpose of this unit is to explain what demand and supply are and show how they determine the equilibrium price and quantity። ባጭሩ በዚህ ዩኒት ውስጥ የምትማሩት ምንድነው? ዲማንድ ምንድነው የሚለውን ኤክስፕሌን ያደርጋል። ሰፕላይ ምንድነው የሚለውን ኤክስፕሌን ያደርጋል። እንዲሁም ዲማንድ እና ሰፕላይን በማመጣጠን እንዴት አድርገን ኢኩሊብሪየም ፕራይስን ኤንድ ኳንቲቲን ማመጣጠን እንችላለን ወይም ዲተርማይን ማድረግ እንችላለን የሚለውን የምናይበት ነው። ከዛ በተጨማሪ ኢንትሮዳክሽን ቱ ዲማንድ ኤንድ ሰፕላይ ነው የሚለው ጀስት ኢንትሮዳክሽን ነው፣ ስለ ዲማንድ እና ሰፕላይ መግቢያ እንጂ ይሄ ቶፒክ በጣም ዲቴል ነው። ሃየር ግሬድ ላይ ስትደርሱ ለምሳሌ 11 12ኛ ክፍል በሰፊው የምትማሩት ቶፒክ ነው ማለት ነው። we will also show how the concept of demand and supply reveal consumer and producer sensitive to price change. This unit deals with the concept of demand, the concept of supply and market equilibrium. ስለዚህ ሶስት ቶፒኮች አሉን። concept of demand, concept of supply እንዲሁም ማርኬት ኢኩሊብሪየም የሚሉ ነገሮች አሉ። በዛሬው ዕለት የምናያቸው እንደነገርኳችሁ ኮንሰፕት ኦፍ ዲማንድ የሚለውን ይሆናል ማለት ነው። ስለዚህ ወደ ቶፒካችን ከመግባታችን በፊት ኮንሰፕትስ አሉን እዚህ ጋር። የመጀመሪያው ስትሬስ ፓሪፐስ፣ ዴን ዲማንድ ስኬጁል፣ ዲማንድ ከርቭ፣ ዲማንድ ፋንክሽን፣ ሎ ኦፍ ዲማንድ፣ ሰፕላይ ስኬጁል፣ ሰፕላይ ከርቭ፣ ሎ ኦፍ ሰፕላይ፣ ማርኬት ዲማንድ፣ ማርኬት ሰፕላይ፣ ማርኬት ኢኩሊብሪየም ፕራይስ ኤንድ ኢኩሊብሪየም ኳንቲቲ የሚሉ ዩኒት ውስጥ የምናገኛቸው ቃላቶች ናቸው። እጅግ በጣም ቀላል የሚባሉ ነገሮች ናቸው ሁሎችም ማለት ነው። ሁሎችንም በደንብ ተረድተን ነው የምናልፈው ማለት ነው። ኦኬ የመጀመሪያው እንግዲህ እዚህ ጋር እንደምታዩት ኮንሰፕት ኦፍ ዲማንድ የሚል ነገር አለ። ኮንሰፕት ኦፍ ዲማንድ then first we have to define the word demand። ዲማንድ ማለት ምን ማለት ነው? ስለዚህ በመጀመሪያ ዲማንድን ዲፋይን በማድረግ እንጀምራለን ማለት ነው። so the term demand, desire and want are frequently used simultaneously to express what an individual needs and would like to acquire። አሁን እዚህ ጋር የተጠቀሱት ዲማንድ፣ ዲዛየር፣ ዋንት የሚባሉ ሶስቱ ቃላቶች በመቀየር የሆነ ሰው ፍላጎቱን ወይም የሚፈልገውን ነገር ለመግለጽ እያቀያየርን ስንጠቀምባቸው እንታያለን ማለት ነው። ዲማንድ stated that the customer must be willing and able to buy a commodity which he or she desires at a given price during a given period of time። ስለዚህ ዲማንድ ዲፋይን የሚደረገው እንዴት ነው? it states that the customer must be willing and able to buy። willing አንድ አለ፣ able አለ። አንደኛ ፍቃደኝነት ሊኖር ይገባል። ፍቃደኝነት ኑሮትም ኤቢሊቲ ሊኖረውም ይገባል ወይም የመግዛት አቅሙ ሊኖረው ይገባል ማለት ነው የሆነን ኮሚዲቲ። ኦኬ ስለዚህ የፈለገውን ኮሚዲቲ በተሰጠው ጊቨን ሰዓት
እንዲሁም ፕራይስ መግዛት ከቻለ that is demand። ለምሳሌ ክሊር ለማድረግ የሆነ ሱቅ ላይ የሆነ ስኳር መግዛት ፈለኩ። የስኳሩ ዋጋ ኪሎ 100 ብር ቢሆን አንደኛ ያንን ስኳር በ100 ብር የመግዛት ዊሊንግ ወይም ፍላጎት ሊኖረኝ ይገባል። ሁለተኛ የመግዛት አቅሙ ሊኖረኝ ይገባል። በስንት? በ100 ብር። መቼ? በዛ በተሰጠው ጊዜ ገደብ ውስጥ ማለት ነው። እሱ ዲማንድ ይባላል። ስለዚህ ደግሞ አለው ዲማንድ states that the customer must be willing and able to buy commodity which he or she desire at a given price during a given period of time ብለን ዲፋይን እናደርገዋለን። accordingly demand is distinct from a mere desire to acquire something። እንግዲህ ዲማንድ የሚለው ነገር ከማን ይለያል? ከዲዛይር ይለያል ማለት ነው። ኦኬ ከዲዛይር ይለያል። human wants are unlimited and desires are several። we know that human wants are unlimited። የሰው ልጅ ፍላጎት እንግዲህ የተገደበ አይደለም። ፍላጎታችን በጣም ብዙ ነው። ያ ማለት ለምሳሌ ጥሩ ስራ እንዲኖረን እንፈልጋለን። ከዛ ቤት፣ መኪና ኢቭን ቤት መኪና ኖሮን ራሱ 2 ቤት 3 ቤት ከዛም በላይ መኪና ራሱ የተሻለ መኪና መቀየር ከዛ 2 3 እንዲሆኑልን ምናምን ኤኒዌይስ ፍላጎታችን ገደብ የለውም ማለት ነው። however only a desire backed up by the ability to pay the price for the commodity and the willingness to purchase it is called demand። ዲማንድ ከዋንት ወይም ከዲዛይር የሚለየው ነገር ምንድነው? ዊሊንግነስ አለ። የሆነን ነገር ለመግዛት ዊሊንግነስ ወይም ሙሉ ፈቃደኝነት በተሰጠን ፕራይስ ማለት ነው። ወይም በእቃው ወይም በኮሞዲቲው መሸጫ ዋጋ ለመግዛት ፍላጎቱም ኤቢሊቲውም ሲኖረን that is demand እንላለን። ከዛ ውጭ ያለው መግዛት ሳንፈልግ ወይም መግዛት እየፈለግን ኤቢሊቲው ከሌለን that is not demand rather it's a desire or want እንለዋለን ማለት ነው። we can say demand refers to effective desire። ዲማንድን ምን ልንለው እንችላለን? effective desire ልንለው እንችላለን። a desire becomes an effective demand only when it's backed by the following 3 features። እንግዲህ ዲማንድ effective desire ነው ብለናል። ዲዛይር ደግሞ effective demand ለመባል እነዚህን ከታች ያሉ 3 ነገሮችን ማሟላት መቻል አለበት። ኦኬ ማሟላት መቻል አለበት። የመጀመሪያው ability to buy for the good desired። አይታችኋል? ability to buy for the good desired ለፈለግነው ሸቀጥ ወይም ኮሞዲቲ ወይም ሰርቪስ የመክፈል ዋጋውን የመክፈል ኤቢሊቲ ወይም ችሎታ ሊኖረን ይገባል ማለት ነው። የመጀመሪያው ፊቸር ማለት ነው። ሁለተኛው ፊቸር ደግሞ ምንድነው? willingness to pay the price of the good desired። አይታችኋል? እዚህ ኤቢሊቲ ሊኖረን ይገባል ወይም አቅሙ ወይም ችሎታው። እዚህ ጋር willingness ወይም ፍላጎት ሊኖረን ይገባል። and ሶስተኛ availability of the good itself። ልንገዛ የፈለግነው ሸቀጥ ወይም ኮሞዲቲ መኖር ያስፈልጋል ማለት ነው። ከሌለ የለም ነው። ኦኬ ለምሳሌ መኪና መግዛት ፈልገን አንደኛ መኪናውን ዋጋውን የመክፈል አቅሙ አለን ወይ? ሁለተኛ መግዛት እንፈልጋለን ወይ? ሶስተኛ መኪናው አለ ወይ በገበያው ላይ? ከሌለ የለም ነው። ፍላጎት ከሌለንም የለንም ነው። አቅሙ ከሌለንም የለንም ነው። ዲማንድ ወይም ኢፌክቲቭ ዲማንድ ነው ልንለው አንችልም ማለት ነው። Furthermore, demand for a good is constantly stated relative to the specific price and a certain time. For instance, an individual may be interested to buy a certain jeans at a price of $500 and he or she could not absolutely demand it if its price is $900. እዚህ ጋር ምን መሰላችሁ የሚላችሁ ዲማንድ እንግዲህ
የሆነን ጉድ ወይም የሆነን ሰርቪስ ወይም የሆነን ኮሞዲቲ ለመግዛት በምንፈልግበት ጊዜ አንደኛ ፕራይሱ ስፔሲፋይድ መደረግ መቻል አለበት። ሁለተኛ ታይሙን መገለጽ መቻል አለበት ማለት ነው። አለበለዚያ ግን ፕራይሱና ታይሙ እጅግ በጣም ከፍተኛ የሚባል ተጽዕኖ ይፈጥራሉ ዲማንድ ላይ። ለምሳሌ የሆነ ሰው ጂንስ በ500 ብር መግዛት ፈለገ። ስለዚህ አንደኛ ፈልጓል፣ ዋጋውም ኤቢሊቲውም አለው 500 ብር ከፍሎ ለመግዛት ማለት ነው። ነገር ግን ይህንኑ ጂንስ በ900 ብር ቢባል ላይገዛው ይችላል። ለምን ካልን አቅሙ 500 ብር ብቻ ስለሆነ ማለት ነው። ስለዚህ 900 ብር የሚሸጥ ሱሪ ዲማንድ ውስጥ አይገባም ማለት ነው። ዲማንድ ውስጥ አይገባም። በተመሳሳይ ላይክዋይስ an individual may be willing to buy a room heater at a price of per 1000 during the cold season, but he or she may not be interested in buying it at this price during a hot season. አይታችኋል? መጀመሪያ ዋጋው ላይ ወይም ስፔሲፋይድ የሆነ ፕራይስ ላይ ነው ትኩረት አድርገን የሰራን። መጀመሪያ ኤግዛምፕል ላይ 500 እና 900 ብር ያልነው ማለት ነው። ስለዚህ ፕራይሱ 500 እንጂ ከዛ በላይ ከሆነ አንገዛም ነው። ሁለተኛ ደግሞ ታይሚንግ ነው። ታይሚንግ ማለት እዚህ ጋር ኮልድ ሲዝን ኤንድ ሆት ሲዝን ይላል። በኮልድ ሲዝን የሆነ ሂተር ወይም ማሞቂያ በ1000 ብር ልንገዛ እንችላለን። በሆት ሲዝን ግን ይህንኑ ማሞቂያ በ1000 ብር ላንገዛው እንችላለን ማለት ነው። ስለዚህ ታይም እና ፕራይስ ምን መደረግ አለባቸው ማለት ኮንሲደር መደረግ መቻል አለባቸው በዲማንድ ጊዜ ማለት ነው። Based on the aforementioned consideration, we can define demand as follow. እንግዲህ እላይ ካየናቸው ግንዛቤዎችን መሰረት በማድረግ ዲማንድን እንደሚከተለው መተርጎም እንችላለን። So, demand for a commodity is the amount of it that consumer is willing to buy at a various given price and given moment of time. ስለዚህ በሆነ ዋጋ በሆነ ታይም የሆነ ሰው የሆነን የሆነን ኮሞዲቲ ኦር የሆነን ሰርቪስ ኦር የሆነን ጉድ መግዛት ሲችል ወይም የመግዛት ፍላጎት ሲያሳድር that is called demand for a commodity or a good or a service ልንል እንችላለን ማለት ነው። So guys, this is all about what demand means. demand ማለት እንግዲህ ይሄ ነው። demand ከዲዛይር ይለያል፣ ዲማንድ ከዋንት ይለያል። because want and desire የምንላቸው ነገሮች ጀስት ዝም ብሎ መፈለግ ነው እንጂ የመግዛት አቅም ባይኖረንም እንፈልጋለን። የምንገዛበት ጊዜውም ባይሆን ልንፈልግ እንችላለን። ግን ዲማንድ ስንል ጊዜንና ዋጋን መሰረት ያደረገ ኦኬ። ሶ የነዚህ ልዩነቶች ማወቅ ያስፈልጋል ማለት ነው። ዲማንድ እንግዲህ በዚህ ወይ ነው ልትረዱት የሚገባው ማለት ነው። ሌላኛው ኬ ኮንሰፕት በዚህ ሴክሽን ውስጥ ማለት ነው ኳንቲቲ ዲማንድድ የምንፈልገውስ መጠኑ ምን ያክል ነው? አሁን ዲማንድ ማለት የሆነን ኮሞዲቲ በሆነ ዋጋ በሆነ ፔሪድ ኦፍ ታይም የመግዛት ፍላጎት እና ኤቢሊቲ ብለን ዲፋይን ካደረግነው ልንገዛው የፈለግነው አማውንትስ ምን ያክል ነው ወይም ኳንቲቲ ኦፍ ዲማንድ የሚለውን ነው የምናየው። ሶ ኳንቲቲ ኦፍ ዲማንድ is the amount of commodity a customer must be willing and able to buy which he or she desired at a given period or price during a given period of time. Look, at a given price during a given period of time. እዚህ ጋር ኳንቲቲ ኦፍ ዲማንድ ማለት ወይም ኳንቲቲ ኦፍ ዲማንድድ ማለት የምንፈልገው መጠኑ ምን ያክል ነው ስንል ኢትስ አን አማውንት መጀመሪያ ኢትስ አን አማውንት ነው። አማውንት ኦፍ ኮሞዲቲ ዛት ኤ ከስተመር መስት ቢ ዊሊንግ ኤንድ አብል ቱ ባይ አይታችኋል። የሸቀጥ መጠን ነው ወይም የዕቃ ብዛት ነው። ኮንሱመሩ ወይም ተጠቃሚው መግዛት የሚፈልገው እንዲሁም መግዛት የሚችለው መጠን ማለት ነው። ለምሳሌ ከሱቅ ስኳር ልንገዛ ፈለግንና 5 ኪሎ ስኳር ቢሆን የምንፈልገው ያ ኳንቲቲ ይባላል 5 ኪሎ መሆኑ።
ያንን 5 ኪሎ አንደኛ መግዛት እንፈልጋለን፣ ሁለተኛ የመግዛት አቅሙ አለን። በመቼ? በተሰጠን ፕራይስ እና በተሰጠን የጊዜ ገደብ ማለት ነው። ቢኮዝ ጊዜ ገደብ ስንል እዚህ ጋር ከታይም ምን ሊሆን ይችላል? ፕራይሱ ቫሪ ሊያደርግ ይችላል። ቢኮዝ የሆነ ሰዓት ላይ የሆነ ኮሞዲቲ ዋጋው 5 ብር ቢሆን ቀጣይ 6 ሊሆን ይችላል፣ 7 እንደምታዩት የሆነ የሸቀጦች ዋጋ ተቀን ይለዋወጣል። ኤኒዌይስ ኳንቲቲ ዲማንድ የምንለው አማውንት ነው፣ ሲምፕሊ አማውንት ነው። ኮንሱመሩ ወይም ካስተመሩ ለመግዛት የሚፈልገውና አቅም ያለው መጠን that is called quantity demanded። ሌላኛው ኮንሰፕት ሎስ ኦፍ ዲማንድ። የዲማንድ ህግ ምን ይላል? ሎስ ኦፍ ዲማንድ stated that ceteris paribus price of commodity and its quantity demanded are inversely related ይላል። የዲማንድ ህግ እንግዲህ እንደዚህ ነው የሚለው፣ ፕራይስ እና ኳንቲቲ ኢንቨርስ ናቸው፣ አለቀ። ፕራይስ አለ፣ የሆነ ኮሞዲቲ ዋጋው መጠኑ አለ። ሁለቱ ነገሮች ምን ይላሉ? ኢንቨርስ ናቸው። ፕራይሱ ከጨመረ ኳንቲቲ ይቀንሳል፣ ፕራይሱ ከቀነሰ ደግሞ ኳንቲቲው ይጨምራል። ተቃራኒ ናቸው፣ አንዱ ሲጨምር አንዱ ይቀንሳል እንደማለት ነው። እዚህ ጋር ሲትረስ ፓሪፐስ ማለት ምን ማለት ነው? means other things remain the same። ሌሎች ኮንዲሽኖች ወይም ሌሎች ፋክተሮች ምን ሲሆኑ? remain the same ሲሆኑ ነው አለ። እነዚህ ሌሎች ኳንቲቲዎች ምንድን ናቸው? ሌላ ኳንቲቲ የምንላቸው ወይም ሌሎች ኮንዲሽኖች የምንላቸው ነገሮች ምን ናቸው? ምን ሊሆኑ ይችላሉ? አንደኛ ኢንፍሌሽን ሊሆኑ ይችላሉ፣ ሁለተኛ ላቦር ሰፕላይ ሊሆን ይችላል፣ ሶስተኛ ኤክስቼንጅ ሬት ሊሆን ይችላል፣ አራተኛ ታክስ ሬት ሊሆን ይችላል፣ አምስተኛ ገቨርንመንት ፖሊሲ ሊሆን ይችላል፣ እንዲሁም ቼንጅ ሎው ሊሆን ይችላል። እነዚህ ኮንዲሽኖች ናቸው። ለምሳሌ ታክስ ሬት ሲጨምር ፕራይሱ ምን ሊሆን ይችላል? ሊቀንስ፣ ሊጨምር። ኳንቲቲ ኦፍ ዲማንዱ ምን ሊሆን ይችላል? ብቻ አፌክትድ ይደረጋል። ላቦር ሰፕላይ ወይም የሰው ኃይል ወይም ጉልበት ሲጨመር ሲቀነስ ፕራይሱ ኳንቲቲው ምን ሊሆን ይችላል? ይፈራረቃል። ኤኒዌይስ እዚህ የዘረዘርኩላችሁ ነገሮች በሙሉ ሪሜን the same፣ ምንም ሳይቀያየሩ ኮንስታንት በሆኑበት ሰዓት ፕራይስ ኦፍ the commodity and its quantity demanded are inversely related ከሆነ that is called the law of demand ወይም law of demand ስቴት የሚያደርገው ይህንን ነው ማለት ነው። The law of demand is a fundamental principle of economics that states that at a higher price consumer will demand a lower quantity of good። አይታችኋል? ይህ ዲማንድ ሎ ምንድን ነው የሚለው? የሆነ ኮሞዲቲ ዋጋው ሃየር ከሆነ የኮንሱመሩ ፍላጎት ዝቅተኛ ይሆናል፣ ወይም ዝቅተኛ የሆነ ኳንቲቲ ይፈልጋል ማለት ነው። እንበልና ለምሳሌ ምን ልበላችሁ፣ የጤፍ ዋጋ ከፍተኛ ቢሆን ሰው የሚፈልገው በትንሽዬ መጠን ነው ማለት ነው። ለምሳሌ ጤፍ ኩንታል ያው 100 ኪሎ 10 ሺህ ነው። ከዛ በላይ ቢሆን የሚፈልገው ምን ይሆናል? ዝቅተኛ የሆነ ይፈልጋል ማለት ነው። ለምሳሌ 100 ኩንታል 100 ኪሎ ጤፍ ይገዛ የነበረው ወደ 50 ዝቅ ያደርገዋል፣ ወደ 60 ዝቅ ያደርገዋል ማለት ነው። ቢኮዝ አቅሙ ስለማይፈቅድ ማለት ነው። ምክንያቱም ድሮ 100 ኪሎ ይገዛበት በነበረው አሁን 50 ኪሎ ስለሚገዛ፣ ስለዚህ ኳንቲቲው ዝቅ ይላል ፕራይሱ ሲጨምር ማለት ነው። ይሄ የምን ህግ ነው? የዲማንድ ህግ ነው ማለት ነው። የዲማንድ ህግ ነው። ለምሳሌ ብርቱካን ገበያ ላይ ሄዳችሁ በሆነ ፕራይስ 2 ወይም 3 ልገዙ ትችላላችሁ። የብርቱካን ዋጋ ቢጨምርስ 2 3 መግዛት አትችሉም። አንድ ነው ልገዙ የምትችሉት። ምክንያቱም ፕራይሱ ምን ብሏል? ጨምሯል። ስለዚህ ፕራይስ ጨምራችሁ ብዙ ላትገዙ ትችላላችሁ ማለት ነው። ዝቅ ይላል በተቃራኒው ማለት ነው። ሶ እኔ እኮ 2 3 ልገዛ ሄጄ ነው አንድ ገዝቼ የመጣው ትላላችሁ። ለምን? ፕራይሱ ስለጨመረ። ስለዚህ
ኳንቲቲውን ምን አድርጋችሁ ገዛችሁት? ዝቅ አድርጋችሁ። እሱ ሎስ ኦፍ ዲማንድ እንለዋለን። ሌላኛው ኮንሰፕት ደግሞ ዲማንድ ስኬጁል ነው። ዲማንድ ስኬጁልስ ምንድን ነው? A demand schedule is a tubular description which presents various quantities of commodity that would be demanded at different price. ምንድን ነው የሚለው? ቱቡላር ዲስክሪፕሽን ነው። በቴብል የሚቀመጥ ገለጻ ነው ወይም ዳታ ነው። ስለዚህ ይሄ ዳታ ምን ምኖችን ይዟል? various quantities of commodity ኮሞዲቲዎች በተለያየ መጠን ወይም ሸቀጦች ማለት ነው በተለያየ መጠን with different price በተለያየ ዋጋ ተቀምጠዋል ማለት ነው። ይህን የሚያስቀምጥልን ዲማንድ ስኬጁል ይባላል። በቴብል የሚያስቀምጥልን ዲማንድ ስኬጁል refers to a tubular representation of the relationship between price and quantity demanded። ስለዚህ ኳንቲቲ ዲማንድድ እና ፕራይስን ወይም ዋጋውን በቴብል የሚያስቀምጥልን ያ ማለት የሁለቱን ሪሌሽንሺፕ ወይም ዝምድና የሚያስቀምጥልን ከሆነ that is called demand schedule እንለዋለን። It demonstrates the quantity of the product demanded by an individual or a group of individual at a specified price and time። ስለዚህ ይህን ቴብል ይዩት። ለምሳሌ ፕራይሱ አለ then quantity of demand አለ። quantity of demand እንዲሁም ፕራይሱ በተለያየ ፕራይስ with different quantity demand ይህን የሚያስቀምጥልኝ ምን ይባላል? ዲማንድ ስኬጁል። ለምሳሌ ይህን ይዩት። individual household demand schedule for orange per week የሆነ ሰው በሳምንት ውስጥ የሚፈጀው ብርቱካን ብዛት ነው። ስለዚህ እዩት ፕራይሱ አለ የሆነ ወቅት ላይ ወይም within a given period of time per kilogram እንግዲህ 5 ብር ነበረ በኪሎ ብርቱካን በኪሎ 5 ብር ነበረ። 5 ብር በነበረበት ጊዜ ምን ያክል አስፈለገው? 5 ፈለገ። 5 ፕራይሱ ቀነሰ 4 ሆነ። ዜን ኳንቲቲው ምን ሆነ? 7 አደረገው። አሁንም ቀነሰ 3 ሆነ። ስንት ገዛ? 9 2 ብር ሲሆን 11 1 ብር ሲሆን 13 አይታችኋል። 5 ብር በነበረበት ጊዜ 5 ኪሎ ብቻ ገዛ። ኦኬ 1 ብር ሲሆንስ 13 አዚዩሲ እንግዲህ እዚህ ላይ ምንድነው የሆነው? ፕራይሱ ትልቅ በነበረበት ጊዜ ትንሽዬ አማውንት ነው የገዛው። ፕራይሱ ሲቀነስ ግን ዛቅ አርጎ ነው ገዝቶ ይዞት የሚሄደው። አይታችኋል። ሶ ዋጋው ስንት ነው ብሎ ሲጠይቀው 1 ብር 13 አርግልኝ ባክ ብሎ 13 ይዞ ይሄዳል። 5 ብር ሲለውስ ደንግጦ በቃ መጠኔ ብሩ የለኝም 5 ኪሎ አርግልኝ እንጂ ወይም 5 ያክል መጠን አድርግልኝ እንጂ ምን አደርጋለሁ ብሎ ይዞ ይሄዳል። ሶ ከዚህ የምትረዱት ምንድነው? ፕራይሱ ዲክሪዝ ሲያደርግ ኳንቲቲ ዲማንድ ኢንክሪዝ ያደርጋል። ፕራይሱ ኢንክሪዝ ሲያደርግ ኳንቲቲ ዲማንድ ዲክሪዝ ያደርጋል። ስለዚህ ኢንቨርስሊ ፕሮፖርሽናል ናቸው ማለት ነው። ይሄ ሎስ ኦፍ ዲማንድ ይባላል። ሎስ ኦፍ ዲማንድ። ስለዚህ ሎስ ኦፍ ዲማንድ በቴብል ማስቀመጥ እንችላለን። ያ ዲማንድ ስኬጁል እንለዋለን ማለት ነው። ስለዚህ እዚህ ጋር የሚያብራራላችሁ ነገር ይሄ ነው። The above demand schedule shows the different quantity of oranges. The different quantity of oranges demanded by individual household at different price. At ብር 5 per kg the customer demand 5 kg orange. 5 ብር በነበረበት ጊዜ 5 ኪሎ ግራም ነበር የገዛው። However, individual should demand for 13 ኪሎ ግራም orange at ብር 1 per kg ይላል። የነገርኳችሁ ነገር ነው ያለው። Next, demand curve. A demand curve is a graphical representation of the relationship between different quantity of commodity demanded by an individual at different price per time period. አይታችኋል። አሁን ዲማንድ ስኬጁል በቴብል ነበረ። ዲማንድ ከርቭ ደግሞ በግራፍ ነው። ስለዚህ ግራፊካል ሪፕሬዘንቴሽን ነው። ያኛው ቱቡላር ነበረ። በማንና በማን መካከል ያለውን ሪሌሽንሺፕ ነው በግራፍ የምናስቀምጠው? the relationship between different quantity of commodity demand ወይም ኳንቲቲ ዲማንድን ከምን ጋራ? ከፕራይስ ጋራ በተለያየ ጊዜ ማለት ነው። ስለዚህ ምን ይባላል? ዲማንድ ከርቭ እንለዋለን። ለምሳሌ ዲማንድ ከርቭ ይዩት። ኦኬ እዚህ ጋር ፕራይስ አለ፣ እዚህ ጋር ኳንቲቲ አለ። ስለዚህ ፕራይሱ ሲጨምር ዲማንዱ ምን ሆነ? ማን ነው መጠኑ ኳንቲቲው ምን ይሆናል? ይቀንሳል ማለት ነው።
ኢንቨርስ ናቸው። ስለዚህ የኢንቨርስ ግራፍ ደግሞ እንደዚህ ነው እንደምታዩት ዲማንድ ከርቭ። ኔክስት ዲማንድ ፋንክሽን it is a mathematical representation of the relationship between price and quantity demanded. C3 ፓራፐስ ምንድነው? አዘር ኮንዲሽንስ ሪሜን ዘ ሴም እንደማለት ነው። ሌሎች ቅድም የነገርኳችሁ ታክስ ሬት፣ ኢንፍሌሽን፣ ላበር ምናምን የሚባሉ ነገሮች ገቨርንመንት ፖሊሲ ምናምን የሚባሉ ነገሮች ኮንስታንት ናቸው ብለን ብንወስድ በማንና በማን መካከል ያለውን ዝምድና የሚያስቀምጥልን ነው ዲማንድ ፋንክሽን ፕራይስ እና ኳንቲቲ ነው። ይኸው እንግዲህ ቅድም ስኬጁል ብለናል። ዲማንድ ስኬጁል በቴብል ነው የሚያስቀምጥላችሁ። ካርቭ ደግሞ በግራፍ ነው የሚያስቀምጥላችሁ። ፋንክሽን ስንል ደግሞ ኢትስ አን ኢኩዌሽን ኦር ማትማቲካል ሪፕሬዘንቴሽን ነው። በማትማቲክስ ነው የሚያስቀምጠው። ሶ ኤ ታይፒካል ዲማንድ ፋንክሽን ኢዝ ጊቨን ባይ QD which is equal to F of P where QD is the quantity demanded and P is the commodity price። ስለዚህ ኳንቲቲ ዲማንድድ ማለት የማን ፋንክሽን ጋር እኩል ነው? የፕራይስ ፋንክሽን ጋር እኩል ነው እንደማለት ነው። F of P ነው። ሶ በዚህ ግሬድ ሌቭል ጀስት ፎርሙላውን ብቻ አየ ነው እንጂ ወደ ሃየር ግሬድ ሌቭል ስትሄዱ ሙሉ ኤግዛምፕሉ አለ። በጣም ውስብስብ የሆነ ጥያቄዎችን ላትጠየቃላችሁ ማለት ነው ከዚህ ጋር በተያያዘ ከፋንክሽኑ ጋር። ሌላውና የመጨረሻው ይመስለኛል ሌላውና የመጨረሻው ምንድነው? ማርኬት ዲማንድ ነው። ማርኬት ዲማንድ describes the demand for a given product and who want to purchase it። ታችኋል። ማርኬት ዲማንድ ምንድነው አለ? describe the demand for a given product who wants to purchase it። ዲማንድ ማን ነው? ማርኬት ዲማንድ የምንለው ምንን መግለጽ የሚችል ነው? ዲማንድን መግለጽ የሚችል ምን አይነት ዲማንድን? የሆነ ፕሮዳክት ዲማንድን ወይም የሆነ ምርትን ፍላጎት የሚያሳይ ነው። የሚያሳይና ማን ያንን እቃ ወይም ያንን ኮሞዲቲ መግዛት ይችላል የሚለውንም ዲስክራይብ የሚያደርግ ነው። This is determined by how willing consumers are to spend a certain price on a particular goods or services። ይህ እንግዲህ ምን ዲተርማይን ያደርግልናል ወይም ይገልጽልናል? ኮንሱመሮች ወይም ተጠቃሚዎች የሆነ ኮሞዲቲ ላይ ወይም የሆነ ሰርቪስ ላይ የሆነን ዋጋ በፍቃዳቸው መክፈል ይችላሉ ወይ ወይም ያንን ዋጋ ደፍረው መግዛት ይችላሉ ወይ ወይም የመግዛቱ ፍላጎት አላቸው ወይ የሚለውን ዲተርማይን ያደርግልናል ማለት ነው። ባጭሩ ማርኬት ዲማንድ ማለት ገበያው ውስጥ ያለው ፍላጎት ምን ይመስላል፣ ሰው የሆነን ፕሮዳክት ለመግዛት ዊሊንግነሱ እንደውም አቢሊቲው ምን ያክል ነው የሚለውን ዲተርማይን ያደርጋል። ሶ as a market demand increase so does the price። ዲማንዱ ሲጨምር ፕራይሱ ምን ይላል? ይጨምራል። ገበያ ላይ ተፈላጊነቱ የሆነ ነገር ሲበዛ ምን ይሆናል ማለት ነው? ፕራይሱም ይጨምራል። ኦኬ ለምሳሌ ምን ልበላችሁ፣ አንዳንድ የሆነ ወቅት ላይ መቶ ወደውልም የሚል ፕሮዳክት አለ። አንዳንድ ፕሮዳክት በጣም ጠቃሚ ተብሎ ለምሳሌ የሆነ መድኃኒት ነው እንበልና የሆነ መድኃኒት በጣም አስፈላጊ ነው ለሆነ ለገዳይ በሽታ መድኃኒት ነው ተብሎ የሆነ ገበያ ላይ ወጣን በል። ስለዚህ ያንን ፕሮዳክት ሰዎች ይፈልጉታል፣ ፍላጎቱ ይጨምራል ማለት ነው። ስለዚህ ፕራይሱን በዛው ልክ ምን ይሆናል? ይጨምራል። ቢኮዝ ብዙ ሰዎች ወደውታል። ስለዚህ ገበያ ላይ አቅርቦቱ ማን ነው? ዲማንዱ ምን ይሆናል? ኢንክሪዝ ያደርጋል። ዋጋውን በተመሳሳይ when demand decrease the price will go down as well። ፍላጎቱ ደግሞ ሲቀንስ ለምሳሌ ያልኳችሁ መድኃኒት ፌክ እንደሆነ ከታወቀ ዋጋው ወርዶ ዘጭ ይላል ማለት ነው። ታች ገዢ ያጣል። እንበልና ከሰሞኑ ለምሳሌ ቪዲዮ እየሰራሁበት ባለሁበት ሰዓት ከአህያ ጋር የተገናኘ ነገር መጥቶ ነበረ። ጀስት ስጋ ማለት ነው። ለምሳሌ የበሬ ስጋ ይታወቃል፣ ውድ ነው። ግን ደግሞ ሰው ሌላ ባዕድ የሆነ ነገር በባህላችን የማይፈቀድ ሌላ ነገር ስለመጣ ስጋው ጥሩ አይደለም ብሎ ስላሰበ
የስጋ ዋጋ ምን እየሆነ መጣ? ዝቅ እያለ መጣ። ምክንያቱም ሰው አምኖ ስጋ መግዛት ስላልቻለ ማለት ነው። መጀመሪያ ላይ ስጋው ንጹህ በነበረበት ጊዜ የስጋ አቅርቦቱም አሪፍ ነበረ፣ ዋጋውን በዛው ልክ ማለት ነው። አቅርቦቱ ሳይሆን ዲማንዱ ፍላጎቱ ማለት ነው። ዋጋውን በዛው ልክ። አሁን ግን ማርኬት ዲማንድ ወይም ገበያ ላይ የሚፈለገው ስጋ ኳሊቲ ስለሌለው ዝቅ ስላለ ፕራይሱ ምን ይሆናል? ዝቅ ይላል ማለት ነው። ምናልባት በዛ ላስረዳችሁ ብዬ ነው። A simple horizontal summation of the quantity sought for commodity by all buyers at each price yields the market demand። እንግዲህ እዚህ ላይ ኮንሱመሮች አሉ። ጠቅላላ ኮንሱመሮችን ስንደምራቸው ወይም ሳሜሽናቸው ወይም ሆሪዞንታል ሳሜሽናቸው ምንን ይሰጠናል ይላል? ማርኬት ዲማንድን ይሰጠናል እያለ ነው። ለምሳሌ ቴብል የሚያሳየው ወይም ይሄ ዲማንድ ስኬጁል የሚያሳየው ኢንዲቪዥዋል ኤንድ ማርኬት ዲማንድ ስኬጁል ፎር ኤ ኮሞዲቲ ነው የሚለው። ፕራይስ አለ። ፕራይስ ብር ፐር ኪሎግራም 8530 እየቀነሰ ነው። ከስተመር 1 ኢንክሪዝ እያደረገ ነው። ከስተመር 2 ኢንክሪዝ እያደረገ ነው። ከስተመር 3 ኢንክሪዝ እያደረገ ነው። ማርኬት ዲማንድ ቶታል ሳሜሽኑ ማለት ነው ሆሪዞንታሊ ስንደምረው ኢንክሪዝ እያደረገ ነው። ስለዚህ ፕራይሱ ብዙ በነበረበት ጊዜ የምንገዛው መጠኑ ትንሽ ነበረ። ፕራይሱ ሲቀንስ የምንገዛው መጠን እየጨመረ መጣ። ፕራይሱ ሲቀንስ አንድየው ዜሮ ሲሆን ለምሳሌ በጣም ኢንክሪዝ አደረገ፣ በነፃ ሲሆን ማለት ነው። አይታችኋል። ስለዚህ ዲማንድ ፕራይሱ ከምኑ ጋር ከማርኬት ዲማንድ ጋር ኢንቨርስ ነው ማለት ነው። ይሄ ሎስ ኦፍ ዲማንድ ያልነው ነው። ፕራይስ ከማርኬት ዲማንድ ጋር ወይ ሲምፕሊ ከዲማንድ ጋር ምንድን ነው? ተቃራኒ ነው ማለት ነው። ፕራይሱ ሲቀንስ ዲማንዳችን ምን ይላል? ይጨምራል። ያ ማለት አሁን እዚህ ጋር ዲዛይር እና ዋንትን ክሊርሊ እንድትለዩ ትፈልጋለሁ ከዲማንድ ጋር። በ8 ብር ጊዜ ማንም አልገዛም፣ በዚህ ዋጋ ሳንነካውን ብለው ነው የሄዱት። ግልጽ ነው። ገበያ ላይ ሄዳችሁ አይ በዚህ ዋጋ አልገዛም፣ ለምሳሌ የሆነ ሱሪ ልገዙ ሄዳችሁ 1000 ብር ሲላችሁ አረ ተወዷል አልገዛም ብላችሁ ነው የምትሄዱት። ስለዚህ ምንም አይነት ዲማንድ የላችሁ ማለት ነው፣ ወይም ፍላጎቱ የላችሁ። ግን ሱሪውን እኮ ትፈልጉታላችሁ። ያ ዲዛይር ነው፣ ያ ዋንት ነው። መፈለጋችሁ ቢኖራችሁ ትፈልጋላችሁ። በምትፈልጉት ዋጋ ብታገኙ ትፈልጉታላችሁ ልብሱን። እሱ ዲዛይር ወይም ዋንት ነው የምንለው። ገንዘቡ ሳይኖራችሁ የመግዛት ብቃቱ ሳይኖራችሁ ያን ልብስ መመኘት ዛት ኢዝ ዲዛይር ወይም ዋንት ነው። ዲማንድ የምንለው ግን ያንን ሱሪ በተባለበት ዋጋ የመክፈል ፍላጎቱ ሲኖራችሁ፣ ከዛ በተጨማሪ አቅሙም ሲኖራችሁ ነው። በ8 ብር ምንም የመግዛት ፍላጎቱ የላችሁ፣ አቅሙም ስለሌላችሁ ማንም አልገዛም። ሶስቱም ኮንሱመሮች አልገዙም። በ5 ብር ሲሆንስ አንደኛው 3 ኪሎ ገዛ፣ ሁለተኛው 5 ኪሎ፣ ሶስተኛው 1 ኪሎ ገዛ፣ ድምር 9 ኪሎ። 3 ብር ሲሆንስ 5 ኪሎ ገዛ፣ 7 ኪሎ፣ 2 ኪሎ፣ አጠቃላይ 14 ኪሎ። ዜሮ ነፃ ሲሆን 7 9 24 20። ስለዚህ the preceding demand schedule showed that the different quantities of orange demanded by different consumers at different price level in the market. At ብር 5 per kg consumer 1 demands 5 kg. ኦኬ 5 ብር በነበረበት ጊዜ 3 ኪሎ ዲማንድ አደረገ ወይም ፈለገ። ኮንሱመር 2 ደግሞ ዲማንድስ 5 ኪሎ እንዲሁም ከስተመር 3 ዲማንድስ 1 ኪሎ። Thus market demand at ብር 5 per kg is 9 kg. However, at ብር 3 per kg, consumer 1 demands 5 kg, consumer 2 demands 7 kg, and consumer 3 demands 2 kg. So, market demand at 3 per kg is 14 kg. እዚህ ጋር ማለት ነው ቶታሉ ነው እዚህ ጋር እየነገረን ያለ 0 9 14 20 የሚለው ድምሩን ነው እያወራን ያለው። ኤኒዌይስ እዚህ ላይ የተጻፉ ነገሮች ግራ እንዳያጋባችሁ የፈጠምኩትኝ ላይ ስለዋራችሁ ነው። So the individual and the market demand curve for the data given in the above tables are depicted in the figure below. እንግዲህ ላይ ያለው ግራፉ ሲጻፍ ወይም ዲማንድ ከርቭ ሲሰራ ልክ እንደዚህ ነው። ፕራይሱ አለ። ፕራይስ ኢንክሪዝ ሲያደርግ ዲማንዱ ምን አደረገ? እዚህ ጋር ፕራይሱ ምን አደረገ? ኢንክሪዝ እያደረገ ነው አይደል? እዚህ ጋር
ፕራይስ ኢንክሪዝ ዴን ዲማንዱስ ምን አረገ? ዲማንዱ ዲክሪዝ ነው የሚያደርገው፣ ኳንቲቲው ግን እዚህ ጋር ኢንክሪዝ እያደረገ ነው። አይታችኋል? 3 5 7 ይሄ ኳንቲቲው ነው። ሶ ግራፉ እንዴት ይመጣል? እንደዚህ ዲክሪዝ የሆነ ዳውንዋርድ ማለት ነው። እዚህ ጋር በተመሳሳይ ትንሽ ተዘረጠጠ እንጂ እዚህ ጋር ተመሳሳይ ኦኬ። እዚህ ጋር ቶታሉ ደግሞ የሁሎችም ድምር ማርኬት ዲማንድ ልክ እንደዚህ ዝርጥጥ ያለ ይሆናል ማለት ነው። ሶ ኢንዲቪዥዋል ኤንድ ማርኬት ማርኬት ዲማንድ ከርቭ ፎር ኤ ኮሞዲቲ በዚህ ወይ ይጠቃለላል ማለት ነው። ስለዚህ በዛሬው ዕለት እንግዲህ እንዳጠቃላይ የኮንሰፕት ኦፍ ዲማንድ ምን እንዳይመስል ዲማንድን ጠቅለል ስናደርገው አንድ ኮንሱመር ሊሆን ይችላል ወይም የሆነ ኢንዲቪዥዋል የሆነን ኮሞዲቲ በሆነ ዋጋ አንደኛ የመግዛት ፍላጎት ሲኖረው ወይም ዊሊንግነስ፣ ሁለተኛ የመግዛት ኤቢሊቲ ሲኖረው አቅም with a certain period of time ያ ዲማንድ ይባላል። ዲማንድ ሎ የምንለው ደግሞ ምንድነው ብለናል? ፕራይስ ከምን ጋር ከዲማንድ ጋር ኢንቨርስ ፕሮፖርሽናል ነው ብለናል። ከዛ በተጨማሪ ዲማንድ ከርቭ ደግሞ ምንድነው? ዲማንድ ከርቭ ግራፊካል ሪፕሬዘንቴሽን ነው ብለናል። ዲማንድ ፋንክሽን ደግሞ ማትማቲካል ሪፕሬዘንቴሽን ነው። ዲማንድ ስኬጁል ደግሞ ቱፕላር ሪፕሬዘንቴሽን ነው። ኦኬ ዲማንድ ማርኬት ዲማንድ የምንለው ደግሞ በማርኬት ወይም በገበያው ውስጥ ያለው ፍላጎት ምን ያክል ነው በሆነ ዋጋ at a given period of time ብለን እያንዳንዱን ነገር ለማየት ሞክረናል ማለት ነው። በእኔ ግምት ግልጽ ሆኖላችኋል ብዬ አስባለሁ። ያልገባችሁና ክሊር ያልሆነ ነገር ካለ ዛሬ ባየነው ኮንሰፕት ውስጥ ኮሜንት ሴክሽን ላይ አሳውቁኝ። በድጋሚ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ነባር ከሆናችሁ ደግሞ ላይክ እንዲሁም ሼር በማድረግ ለብዙ ሰዎች እንዲደርስ ማድረግ ይኖርባችኋል ማለት ነው። በሚቀጥለው በፓርት 2 the concept of supply በሚለው ቶፒክ እንገናኛለን። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባባይ